መላው የትሩዝ ሚዲያ ተከታታዮች ዛሬ ደግሞ በዋናነት ለስራ ወይም ለትምህርት እድል ሊያገለግሉ የሚችሉ ዘመናዊ በሆነ መንገድ የሚዘጋጁ ሲቪዎችን በዝርዝር ለማየት ሞክሬያለሁ። በዋናነት ይሄ ለዩቱብ ፕሪሚየር የሚያገለግል አጭር ነው። ዝርዝሩን ከዚህ በፊት ቀድሞ በተጫነው የኦንላይን የፍሪ ሲቪ ወይም ሬዚዩም ማዘገጃጀት ሂደቱን በሚያሳይ ቪዲዮ በዝርዝር እንድታዩት የመመክር ሲሆን፣ ይኸኛው ግን በዋናነት ኦንላይን ላይ ካዘጋጃችሁት በኋላ ይህን በመሰለ ከተዘጋጀ በኋላ ቴምፕሌቶቹን ወስዳችሁ እናንተ በምፈልጉት መንገድ ከተዘጋጀ በዚህ መልኩ ከተዘጋጀ በኋላ በቀላሉ ፕሪንት መደረግ የሚችል እንደሆነ ለቅጥርም ይሁን ለትምህርት እድል እንደዚህ አይነት ዘመናዊ የሆኑ ሲቪዎችን በአግባቡ መረጃዎቹን የያዙ ሲቪዎችን ብታዘጋጁ በቀላሉ ለምትፈልጉት ስራ ቅድሚያ ስክሪን የምትደረጉ ለምትፈልጉትም የትምህርት እድል ቅድሚያ ስክሪን የምትደረጉ መሆኑን ታውቁ ይገባል ለማለት እወዳለሁ። ከዚህ በዘለለ ኦንላይን ላይ ከተዘጋጁ በኋላ በቀላሉ በዚህ በምታዩት መንገድ ፕሪንት ይደረጋሉ። ዳውንሎድ ከማድረግ ይልቅ ፕሪንት ብታደርጉት ወይም በፒዲኤፍ መልኩ ሴቭ ብታደርጉት ቆንጆ ይሆናል ማለት ነው። በቀላሉ ያዘጋጃችሁትን ሲቪ ወደ ዶክመንታችሁ በዚህ መልኩ ማስገባት ትችላላችሁ ማለት ነው። ኦኬ፣ በዚህ መልኩ ሴቭ በፒዲኤፍ መልኩ ሴቭ ወይም ፕሪንት ማድረግ ትችላላችሁ። ለሲ በፒዲኤፍ መልኩ ይኸው ሴቭ ተደርጓል። በጣም ቆንጆ የሚባል ሲቪ ነው። አብዛኞቹ እዚህ ላይ ያሉት መረጃዎች እውነት ላይ ሆኑ ይችላሉ። እኔ አብዛኞቹ መረጃዎች ያጠናቀርኳቸው እናንተን ለማሳየት ለማስረዳት የሚሆኑ መረጃዎች ናቸው ማለት ነው። ስለዚህ ከዚህ ቀድሜ የጫንኩትን እንዴት ዘመናዊ የሆነ ሲቪ ኦንላይን ላይ በነፃ ማዘጋጀት ይቻላል የሚል የዩቱብ ቪዲዮ ለቅቄያለሁ። እሱ ላይ ዝርዝሩን ሂደቱን ከመጀመሪያ ሂደት ጀምራችሁ መጨረሻ በዚህ መልኩ የተዘጋጀው ሲቪ እስከምታገኙ ድረስ ያለውን ሂደት አሳይቻለሁ። ተከታተሉ። የትሩዝ ሚዲያ ተከታታይ ሁኑ። ላይክ፣ ሼር፣ ሰብስክራይብ አድርጉ። ከዚህ በቀጠልም በጣም ጠቃሚ የሆኑ ለትምህርት እድል፣ ለስራ፣ ከቴሲስ ጋር በተገናኘ፣ ከሴሚናር ጋር በተገናኘ ሌሎችም በጣም ጠቃሚ የሆኑ ብዙ ነገሮች ስላሉ እነዚያን ይዤ እመጣለሁ። አመሰግናለሁ።